የኢትዮጵያ ህዝብና ለብልጽግና ፓርቲ አባላት በሙሉ የብልጽግና ፓርቲን የመስረት ሂደት በመሆራን ሲጠና ቆይቶ በየደረጃው ሁሉም አማራጮች ሲወያዩበት እንደቆዩ ይታወሳል። በትናንትናው ዕለት የኦዲፒ አስቸኳይ ጉባኤና የአዴፓ አስቸኳይ ጉባኤ በሙሉ ድምጽ ያጸደቀው ሲሆን በዛሬው ዕለት የደህዴን አስቸኳይ ጉባኤ እንደሚያጸድቀው ይተበቃል። ይህም የፓርቲ መስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው። ሁለተኛው የብልጽግና ፓርቲ ፕሮግራሙን ያሻሻለ ለሚቀጥሉት 10 አመታት ኢትዮጵያን ወደ ብልጽግና ጎዳና የሚወስደውን እቅድ የነደፈ ይህንንም ከመላው ህዝቡና አባላት ጋር የሚወያይበትና የሚያዳብረው ኢትዮጵያን ወደ ብልጽግና የመውሰድ ህልማችን እውን የምናደርግበት ትክክለኛው መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው። ከዚህ ጋር ተያይዞ አንዳንድ ኃይሎች ይህ አዲሱ የብልጽግና ፓርቲ አዳይ ስርዓትን የሚያመጣ የፌደራል ስርዓትን የሚያጠፋ የሚል አሉባልታ ሲነገሩ ይደመጣል። ይሁንና በፕሮግራማችን ላይ በግልጽ እንዳስቀመጥነው የብልጽግና ፓርቲ ህብረ ብሔራዊት ፌደራላዊት ዴሞክራሲያዊት ኢትዮጵያን የሚያጠናክር የሚገነባ እንጂ የማያፈርስ መሆኑን በንግግር ብቻ ሳይሆን በፕሮግራማችንም ጭምር ያካተትነው መሆኑን እየገለጽኩ ሌሎች ፓርቲዎች ብልጽግና ፓርቲን በመክሰስ ሳይሆን አማራጭ ሐሳብ በማምጣት እንዲሞግቱንና ለኢትዮጵያ ህዝብ አማራጭ ሐሳብ ይዘው እንዲቀርቡ በዚሁ አጋጣሚ ጥሪን ላቀርብላቸው ፈልጋለሁ። የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች፣ ፋኖዎች እንኳን ደስ ያላችሁ። የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪ ላቀርብላችሁ እፈልጋለሁ። ከዚሁ ጋር ተያይዞ ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው። እንዲሁም ብልጽግና ፓርቲ ስራ አስፈጻሚ አባላት በሰሞኑ ባደረጉት ውይይት ኢትዮጵያ ውስጥ የህግ ልዕልናን የማረጋገጥና ህግ የማስከበር ጉዳይ ዋነኛ አጀንዳ ሆኖ ተነስቷል። ከእንግዲህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሐሳብ ካለው በሐሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይል እና ትክክል ባልሆነ መንገድ የህዝብን ሰላም የሚያውክ ከሆነ መንግስት ህጋዊ እርምጃ በመውሰድ የህግ ልዕልና እንደሚያረጋግጥ ፓርቲያችን ለህግ ልዕልና አበክሮ እንደሚሰራ የተግባባን መሆናችንን ልገልጽላችሁ ወዳለሁ። መላ ኢትዮጵያ ህዝቦች የብልጽግና ፓርቲ ያለብንን ደህነት፣ ያለብንን የዴሞክራሲያዊ እጥረት፣ ያለብንን የሰላም ችግር በመፍታት እያንዳንዱ ኢትዮጵያዊ ስራ እንዲያገኝ፣ በልቶ እንዲያድር፣ በሰላም ወጥቶ እንዲገባ የሚተጋ ፓርቲ ሲሆን ይህንንም በፕሮግራማችን ላይ በግልጽ ያሰፈረ መሆኑን አውቃችሁ ሌሎች ከኛ የሚቃረኑ ኃይሎች ካሉ አማራጭ ሐሳብ እያቀረቡ በሐሳብ ልዕልና ብቻ ማሸነፍ የሚችሉበትና ሰላማዊ መንገድ የሚከተሉበትን መንገድ መላው የኢትዮጵያ ህዝብ ከብልጽግና ፓርቲ ጋር በመሆን እንዲያረጋግጥ ጥሬን ማቅረብ እፈልጋለሁ። የብልጽግና ፓርቲ ለሰላም፣ የብልጽግና ፓርቲ ለእኩልነት፣ የብልጽግና ፓርቲ ለነጻነት፣ የብልጽግና ፓርቲ ለእውነተኛ የፌዴራል ስርዓት፣ የብልጽግና ፓርቲ ለእያንዳንዱ ዜጋ በልቶ የማደርና ወጥቶ የመግባት ሰላምን የማረጋገጥ ተግባር ለመፈጸም ታጥቆ የተነሳ ሙሉ ዝግጅት ያደረገ ግልጽ ፕሮግራም ያለው መጻዩን የኢትዮጵያን አቅጣጫ የነደፈ መሆኑን አውቃችሁ ከጎናችን በመሆን የኢትዮጵያን ብልጽግና እውን እንድታደርጉ በታላቅ ትህትና እጠይቃለሁ። አመሰግናለሁ። ደህዴን አስቸኳይ ጠቅላላ ጉባኤውን በሐዋሳ ማካሄድ ጀምሯል። የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደህዴን አስቸኳይና ልዩ ጠቅላላ ጉባኤ በሐዋሳ ማካሄድ ጀምሯል። ደህዴን ከዛሬ ጀምሮ ለሁለት ቀናት በሚያደርገው ጉባኤው የብልጽግና ፓርቲ ለመቀላቀል ውሳኔ ያሳልፋል ተብሎ ይጠበቃል።
ኢንጂነር ታከለ ኡማ በፍሬወት ቁጥራ እንዲያጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት በመገኘት የመማር ማስተማር ሂደቱን ጎብኝተዋል። በጉብኝታቸው ወቅትም ተማሪዎች የገጠማቸው ሁኔታ ከምግብ መመረዝ ጋር ግንኙነት እንደሌለውና በመልካም ጤንነት ላይ እንደሚገኙም አስታውቀዋል። ተማሪዎች የምገባ ፕሮግራሙን ዘላቂነት ያለው እንዲሆን ለማድረግ በከተማው ምክር ቤት አዋጅ ሆኖ እንዲጸድቅ ይደረጋልን ብሏል። አሰግድ ኪዳነ ማርያም ተጨማሪውን ይዟል። በትናንትና ሁለት በልደታ ክፍለ ከተማ ወረዳ 10 በሚገኘው ፍሬወት ቁጥር 1 አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት የሚማሩ 200 የሚደርሱ ተማሪዎች የሳልና የማስመለስ ህመም ገጥሟቸው እንደነበር ይታወሳል። ተማሪዎቹ በትናንትና ሁለት ህክምና የተደረገላቸው ሲሆን ዛሬ አብዛኞቹ ተማሪዎች ወደ ትምህርት ገበታቸው መመለሳቸውንና ቁርስ መመገባቸውን በስፍራው ተገኝተን ተመልክተናል። ዛሬ እንግዲህ ወደዚህ ተገኝተን እዚሁ በትምህርት ቤቱ ተገኝተን የተማሪዎችን የምገባ ፕሮግራም ተከታትለናል። ተማሪዎችን እዚህ ማናገር ችለናልና ትላንትና እዚህ ትምህርት ቤት ላይ የማስመለስና የሳለ ህመም የገጠማቸው ተማሪዎችም ሁሉ ተመልሰው ወደ ትምህርት ገበታቸው ተመልሰው አሉ። እዚህ ማናገር የቻልኳቸው ህጻናቶችም እንግዲህ የምገባው ሂደትና ምግባቸው ምን እንደሚመስል እንዲነግሩናል ማለት ነው። ትንሽ ሆዴ ላማ ነበር። ከዛ ኪኒ አንድ ፍሬ ኪኒ ሰጡኝና ተሻለ። ከዛ ተመለስኩ ወደ ቤት። ዛሬ ምን የሚልም የበላኸው ቁርስ እንዴት ነው? ያጠሩ ነው። አይ ዛሬ ቆንጆ ነው። ትናንትናስ እንዴት ነበር? ትናንት ትንሽ አሞ ነበረ። ሐኪም ቤት ሂጅ ሽሮፕ ሰጡኝ። ከአሁን ተሽሎኛል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማን በትምህርት ቤቱ ተገኝተው የተማሪዎቹን የመማር ማስተማር ሂደትና የምገባ ሂደት ተመልክተዋል። በትናንትና ሁለት በትምህርት ቤቱ አጋጥሞ የነበረ ሁኔታ ከምግብ መመረዝ ጋር ግንኙነት እንደሌለውና በአንዳንድ የመገናኛ ብዙሃን የተሰራጨው መረጃ የተሳሳተ መሆኑን ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። እነዚህ ነገሮች ያጋጥማሉ። ዋናው ምንድን ነው? የስነ ልቦና እንትናቸውን በደንብ በየጊዜው እየተጠቀቁ መስራት ማገዝ ነው የሚሆነው እንጂ ከምግብ መረዛ ጋር የተገናኘ ነገር አይደለም። ሁለት ሶስት ትምህርት ቤትም አይደለም አንድ ትምህርት ቤት ነው አሁን ያለንበት። ትምህርት ቤቱም ቆንጆ ነው እውነቱን ለመናገር። አሁን አንዳንዱ ሚዲያዎች የሰሩት እጅ እንኳን የሚታጠቡበት ቦታ ያላቸው ነው ውሸት ነው። ስለዚህ ዋና አላማው ምንድን ነው? እነዚህ ዜና የሚሰሩ ሰዎች ከዚህ በፊት የኛውን ፕሮግራም ስንጀምር አስፈላጊ አይደለም ብሎ ሲከራከሩ የነበሩ ሰዎች ናቸው ይሄኛውን አጋጣሚ ተጠቅመው የሰሩት። ከዚህ ባለፈም የምገባ ሂደቱንና የከተማ አስተዳደሩ ለተማሪዎች የሚያቀርበውን የትምህርት ቁሳቁስ ቀጣይነት እንዲኖረው ለማድረግ ህጋዊ ማዕቀፍ የተዘጋጀለት መሆኑንም ምክትል ከንቲባው ተናግረዋል። አንድ ነገር እርግጠኛ ሆኜ መናገር የሚፈልገው መጀመር ብቻ ሳይሆን በቅርብ ጊዜ በአዋጅ እናጸድቃለን፣ በከተማው ምክር ቤት በአዋጅ እናጸድቃለን። እሱ ማለት መንግስት ኃላፊነት አለበት፣ ትውልድ እንዲቀጥል እንዲማር ሀገር እንዲገነባ በአዋጅ ደረጃ ይሄኛው የምገባ ፕሮግራምና ለተማሪዎች የሚደረግ የትኛውንም ድጋፍ የዩኒፎርም የደብተር እስከ 8ኛ ክፍል ብቻ ሳይሆን ከዚህ በሚቀጥለው እስከ 12ኛ ክፍልም ስለምናደርግ በአዋጅ ደረጃ በህግ ደረጃ በተቋም ደረጃ ነው የምናደርገው። ተማሪዎቹ የገጠማቸውን ሁኔታ ተከትሎ የተደረገው የምርመራ ውጤት የምግብ መመረዝ አለመሆኑ ተረጋግጧል ሲሉ የአዲስ አበባ ከተማ አስተዳደር የጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ገልጸዋል። ትላንትና በሶሻል ሚዲያ ሲባል የነበረው የምግብ መበከል የሚባለው ቶታሊ ልክ እንዳልሆነና ልጆቹ ግን ሙሉ ጤንነታቸው ሆነው ትምህርታቸውን ለመከታተል እዚህ ተገኝተዋል። በተገኘው ውጤት መሰረት በምርመራቸው ምንም አይነት የምግብ መመረዝ እንዳልተገኘ ነው። ለሳምፕል የወሰነውም ውሃ ከውስጡ ምንም የበቀለ ባክቴሪያም የለም። ለኢትዮጵያን ፐብሊክ ሄልዝ ኢንስቲትዩሽን ሳምፕሉ ልከን ምንም አይነት ነገር ከውስጡ የበቀለ የለምና ውሃው ንጹህ መሆኑን አረጋግጠናል። በትምህርት ቤቱ ጉብኝት ያደረጉት ምክትል ከንቲባው ከትምህርት ቤቱ ማህበረሰብ ጋር የተወያዩ ሲሆን ተማሪዎቹም በዛሬው ዕለት መደበኛ ትምህርታቸውን በመከታተል ላይ ናቸው። የአዲስ አበባ ከተማ አስተዳደር አካል ጉዳተኞች ስፖርታዊ እንቅስቃሴዎች የሚሰሩባቸውና የፈጠራ አቅማቸውን የሚያሳድጉባቸውን ማዕከላት ለማስፋፋት በትኩረት እንደሚሰራ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ አስታወቀ። በልደታ ክፍለ ከተማ በአዲስ ጉዞ የበጎ አድራጎት ድርጅት የተገነባ የአካል ጉዳተኞች የመዝናኛ ማዕከል ተመርቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ካሳሁን አንዷለም በቀጥታ መስመራችን ላይ ይገኛል። ካሳሁን እንደምን ዋልክ? ለአካል ጉዳተኞች የተገነባው ማዕከል ምን ምን አገልግሎት የሚሰጥ ነው? አመሰግናለሁ ራቢያ። እንግዲህ ቀደም ብለሽ እንዳስታወቅሽው በአዲስ አበባ ከተማ አስተዳደር በተለይም ደግሞ በልደታ ክፍለ ከተማ ወረዳ 5 አካባቢ አዲስ ጉዞ